የዲደብሊው ዜና ጤናስጥልኛ አድማጮች እንደምን አመሻችሁ በቅድሚያ ማርስተ ዜናዎቹን አሰማለሁ የኢትዮጵያ ብሔራዊ ምርጫ ቦርድ የመጨረሻና የተረጋገጠ ያለው የወላይታ ህዝብ ወሳኔ በአንድ የጋራ ክልል መደራጀትን የደገፈው አብላጫ ድምጽ ማግኘቱን አስታወቀ ቦርዱ የመጨረሻ ሲል ዛሬ ይፋ ያደረገውን የህዝብ ወሳኔ ውጤት ሁለት ዋነኛ ተቃዋሚ የወላይታ ፖለቲካ ፓርቲዎች እውቅና አልሰጡትም ተደጋጋሚ እስር የተፈጸመበት እውቁ የህትመት ጋዜጠኛ ተመስገን ደሳለኝ ዛሬ የፌደራል ፖሊስ መለዮ በለበሱ ፖሊሶችና ሲቪል የለበሱ በተባሉ አራት ሰዎች ዳግም ከመኖሪያ ቤቱ መወሰዱ ተነገረ። ጉምቶ ጋዜጠኛ ተመስገን ደሳለኝን ወዴት እንደወሰዱት እስካሁን በውል አልታወቀም። የሩሲያው ፕሬዝዳንት ቭላድሚር ፑቲን ባለፈው ሳምንት መጨረሻ የባግነር ወታደራዊ ቡድን ከአሳየው አመጽ በኋላ የሩሲያ ወታደሮች ምንም አይነት የምላሽ እርምጃ ለማድረጋቸውን አመሰገኑ። የባግነር ወታደራዊ ቡድን መስራች ኢቭጌኒ ፕሪጎዥን ቤላሩሲያ መግባቱ ዛሬ ተረጋግጧል። ዜናው በዝርዝር የኢትዮጵያ ብሔራዊ ምርጫ ቦርድ የመጨረሻና የተረጋገጠ ያለውን የወላይታ ህዝብ ወሳኔ ውጤት ዛሬ ይፋ አድርጓል። በቆጠራው ውጤት መሰረት 6 ዞኖችና 5 ልዩ ወረዳዎች በአንድ የጋራ ክልል መደራጀትን በመደገፍ የተሰጠው ድምጽ አብላጫ ቁጥር ማግኘቱን ቦርዱ አስታውቋል። ቦርዱ እንዳለው በቆጠራው ውጤት መሰረት 752000 ያህል ድምጽ ሰጪዎች 6 ዞኖችና 5 ልዩ ወረዳዎች በአንድ የጋራ ክልል መደራጀትን በመደገፍ ድምጽ ሰጥተዋል። በአንጻሩ 41000 ድምጽ ሰጪዎች ደግሞ የጋራ አደረጃጀቱን ሳይደግፉ መቅረታቸው ነው ቦርዱ በመግለጫው የጠቀሰው። በመዝገባና በድምጽ መስጫነት በአንድ የኦፋ የበሌና የበዴሳ የምርጫ ማዕከላት በሚገኙ የምርጫ ጣቢያዎች ላይ የድምጽ አሰጣጥ ሚስትራዊነት አለመጠበቁና አንዳንድ የቀበሌ አመራሮችን በምርጫ አስፈጻሚዎችና በመራጮች ላይ ያልተገባ ተጽዕኖ ማድረጋቸውን ቦርዱ ገልጿል። በእነዚህ ጣቢያዎች የታዩት ግድፈቶች የቦርዱን መመሪያ ደንብ የሚጻረሩ በመሆናቸው በቦርዱ ሰራተኞችና በገለልተኛ የምርጫ ታዛቢዎች በመረጋገጡ የጣቢያዎች ድምጾች ከውጤቱ ሊወጡ መደረጉን ነው ቦርዱ በመግለጫው የጠቀሰው። ቦርዱ የመጨረሻ ሲል ዛሬ ይፋ ያደረገውን የህዝብ ወሳኔ ውጤት የወላይታ ብሔራዊ ንቅናቄና የወላይታ ህዝብ ዲሞክራሲያዊ ግንባር የተባሉ ሁለት ዋነኛ ተቃዋሚ የወላይታ ፖለቲካ ፓርቲዎች እውቅና እንደማይሰጡት አስታውቀዋል። ከፓርቲዎቹ አንዱ የወላይታ ብሔራዊ ንቅናቄ ሊቀመንበር አቶ አማኑኤል ሞጊሶ ፓርቲያቸው ለውጤቱ እውቅና ያልሰጠበትን ምክንያት ለዶይቼ ቬለ ገልጸዋል። የመጨረሻ ውጤቱን የወላይታ ህዝብ ይመርጣል ተብሎ የሚገመተው ህዝብ እንዳልመረጠ ማለት ነው። ቢያንስ በዚህ ምርጫ በትንሹ እስከ 4 ሚሊዮን ህዝብ ሊመርጥ የሚችልበት ምርጫ ላይ የነበረበት ነው። በአጠቃላይ ህዝቡ ፍላጎቱም ጥያቄውም ስላልተስተናገደ ብዙ ሰው ያልተሳተፈበት ውጤቱ ተቀባይነት የሌለው ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በህዝብ ወሳኔው መሰረት 6 ዞኖችና 5 ልዩ ወረዳዎች ከደቡብ ክልል በመነጠል ለፌደራል ሪፐብሊኩ 12ኛ የሆነ አዲስ ክልል ለመመስረት የሚያስችላቸው ይሆናል። የጋራ ክልል ይመሰረታሉ ተብለው የሚጠበቁት ላለፉት 30 ዓመታት ገደማ በደቡብ ክልል ስር ሲተዳደሩ የቆዩት የወላይታ፣ የጋሞ፣ የጎፋ፣ የኮንሶ፣ የደቡብ ኦሞ፣ የጌዲዮ ዞኖችና እንዲሁም የአማሮ ቡርጅ ደራሼ አሌና ባስኪቶ ልዩ ወረዳዎች መሆናቸውን ወኪላችን ሸዋንግዛው ወጋየው ከስፍራው ዘግቧል። ተደጋጋሚ እስር የተፈጸመበት እውቁ የህትመት ጋዜጠኛ ተመስገን ደሳለኝ ዛሬ ማክሰኞ ሰኔ 21 ቀን 2015 ዓ.ም ተመረተ የፌደራል ፖሊስ መለዮ በለበሱ ፖሊሶችና ሲቪል የለበሱ በተባሉ ሰዎች ዳግም ከመኖሪያ ቤቱ መወሰዱን ወንድሙ ታሪኩ ደሳለኝ ለዶይቼ ቬለ ተናገረ። ትናንት በስልክ መነጋገራቸውንና ደህና መሆኑን ያውቅ እንደነበር የገለጸው ታሪኩ ዛሬ ንጋት 12 ሰዓት ተኩል ላይ በሁለት ፓትሮል ተሽከርካሪ የመጡ የፌደራል ፖሊሶች ከቤቱ መወሰዱን ነው የገለጸው። ምንም እንግዲህ ተፈጥሮ አይታወቅም። ቋጣ 12 ሰዓት ተኩል በሁለት የፌደራል ፓትሮል መኪና መጥተው ነው እንግዲህ ይዘው ከቤቱ ወጣ። መለዩ የለበሱ ናቸው? የለበሱም አሉ፣ ያለበሱም አሉ።
እዛ ያሉት የግድ ዘበኞች ነው የነገሩት የኛና የስሬት ሊያያ ከመኖሪያ ቤት ነው ካሁን እንዴት እንዳለም አላወቅንም እንግዲያው ትናንትም ተገናኝተን ነበር አውርተናል እና ቼክ እያደረግን ነው እስር ቤቱ አለ የለም ያለ ቼክ እያደረግን እስካሁን እያላገኘን ነው እንግዲህ እስር ቤት ተሰጥቷል አሁን እንትን ላይ ማልቆም አልጀመርም ደምታቸው የፌደራል ፖሊስ መለዮ በለበሱ የጸጥታ አካላት ለጥያቄ ተፈልጋለ ተብሎ ከጥቂት ሳምንታት በፊት ወደ ፌደራል ፖሊስ ወንጀል ምርመራ ቢሮ ተወስዶ የነበረው ጋዜጠኛ ተመስገን ደሳለኝ በቅርቡ ተለቆ እንደነበረ ይታወቃል። ጋዜጠኛ ተመስገን ደሳለኝ በኃላፊነት በሚመራበት ፍትህ መጽሔት ላይ ባሳተማቸው በተለይም መከላከያ ሰራዊትን የተመለከቱ ጽሑፎች ክስ ቀርቦበት ሲከራከር ቆይቶ ነጻ ተብሎ ከእስር የተለቀቀው በቅርቡ መሆኑ የሚታወስ ነው። የሩሲያው ፕሬዝዳንት ቭላድሚር ፑቲን ባለፈው ሳምንት መጨረሻ የቫግነር ወታደራዊ ቡድን ካሳየው አመጽ በኋላ የሩሲያ ወታደሮች ምንም አይነት የምላሽ እርምጃ ለማድረጋቸውን አመሰገኑ። ፑቲን በመንግስት ቴሌቪዥን ለሀገሪቱ ባስተላለፉት ንግግር በአማጽያኑ መንገድ ላይ የቆሙት ወታደሮች ብሎም የመረጃ ሰራተኞች በሙሉ ላሳዩት ስነ ምግባር አመሰግናቸዋለሁ በዚህም ተደቅኖ የነበረው የእርስ በርስ ጦርነት ሊከሽፍ ችሏል ብለዋል። ፑቲን ባስተላለፉት በራሳቸው ትዕዛዝ መሰረት ደም እንዳይፋሰስ ለመከላከል ሁሉም ነገር ተደርጓል ይህ ግን ጊዜ ወስዷል ብለዋል። ይሁንና የቫግነር ቡድን አመጽ በመጣበት መንገድ ይደመሰስ ነበር ማለታቸውም ተመልክቷል። ከዚህ ሌላ የሩሲያው ፕሬዝዳንት ፑቲን ወዳጃቸው የቤላሩሲያው ገዢ አሌክሳንደር ሉካሼንኮ ከሩሲያው የቫግነር ቡድን አባላት አለቃ ኢቭጌኒ ፕሪጎዥን ጋር ላደረጉት ግጭትን የማስቆም ሽምግልና አመስግነዋቸዋል። ፑቲን የቫግነር ቡድን አባላት የሩሲያን ጦር ኃይል መቀላቀል ይችላሉ አሊያም ወደ ቦታቸው ቤላሩሲያ ማቅናት እንደሚፈቀድላቸው አሳውቀዋል። ፑቲን ሩሲያ ውስጥ የሚንቀሳቀሰውና ቫግነር የተባለውን በግል የተደራጀ ወታደራዊ ኃይል አዛዥ የሆነውን ኢቭጌኒ ፕሪጎዥንን በስም ሳይጠቅሱ ነው ያለፉት። ፕሪጎዥን በበኩሉ ፑቲን ለሀገራቸው ንግግር ከማድረጋቸው ቀደም ብሎ እኔ በፍጹም ፑቲን ከስልጣን ለመፈንቀል አልተነሳውም አላሰብኩም ሲል መናገሩ ተዘግቧል። ቫግነር የተባለውና በፕሪጎዥን የሚመራው ወታደራዊ ቡድን ከሩሲያ ወታደራዊ ኃይል ጋር ተጣምሮ ዩክሬን ውስጥ ባለው ጦርነት ሲሳተፍ ቆይቷል። ቡድኑ ባለፈው አርብ ወደ ሞስኮ ለመግዘፍ ሲነሳ ሁለት ትልልቅ የሩሲያ ከተሞችን መቆጣጠሩን ማሳወቁ የሚታወስ ነው። ይህ በእንዲህ እንዳለ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በሩሲያ ከሚገኘው ከቫግነር ወታደራዊ ቡድን አመዝጋ የምዕራባውያን እጅ አለበት የሚለውን ግምታዊ ሐሳብ ውድቅ አድርገዋል። የምዕራቡ ዓለም ከአመጹ ጋር ምንም አይነት ግንኙነት የለውም ሲሉ ዋሽንግተን ላይ ለጋዜጠኞች መግለጫ የሰጡት ፕሬዝዳንት ባይደን ይህ በሩሲያ ስርዓት ውስጥ የተካሄደ ትግል አንዱ ክፍል ነው ብለዋል። በጓንታናሞ ቤይ የዩናይትድ ስቴትስ እስር ቤት ታስረው የሚገኙ ከ30 ሰዎች መካከል 19 እስረኞች ለ20 ዓመታት በእስር ላይ ቢገኙም በአንድም ወንጀል ተከሰው የማያውቁ መሆናቸው እጅግ እንዳሳሰበው አንድ የተባበሩት መንግስታት መርማሪ ቡድን አስታወቀ። ገለልተኛ የሆነው ይህ የተባበሩት መንግስታት መርማሪ ቡድን ትናንት ሰኞ እንደገለጸው የዩናይትድ ስቴትስ መንግስት በጓንታናሞ የባህር ወሽመጥ በሚገኘው እስር ቤቱ የያዛቸው እስረኞች ላይ የፈጸመው ድርጊት ጭካኔ የተሞላበት ኢሰባዊነት የጎደለውና አሳፋሪ ሲል ገልጾታል። የተባበሩት መንግስታት ልዩ ዘጋቢ ፊዮኑላ ኒኦላይን እንደገለጹት በዩናይትድ ስቴትስ ጓንታናሞ ቤ እስር ቤት 30 እስረኞች ላይ የሚደርሰው ስቃይ ከባድና ቀጣይነት ያለው ነው ሲሉ አሳሳቢነቱን ተናግረዋል። ዘጋቢዋ ጓንታናሞ ቤ እስር ቤትን የጎበኙት የዩናይትድ ስቴትስ አስተዳደር እስር ቤቱ ከተከፈተ ከጎርጎሮሳውያኑ 2002 ዓመት ወዲህ አንድ የተባበሩት መንግስታት መርማሪ እንዲጎበኘው ለመጀመሪያ ጊዜ ከተፈቀደ በኋላ ነው። በጉርጉሮሳውያኑ 2022 ዓመተ ምህረት ወደ ጀርመን የፈለሱት ሰዎች ቁጥር ከየትኛው ዓመት የበለጠ መሆኑ ዴስታሴስ የተባለ የጀርመን ፌደራላዊ ስታቲስቲክስ ድርጅት አስታወቀ። ባለፈው የጉርጉሮሳውያን ዓመት ወደ ጀርመን የገቡ ፍልሰተኞች ቁጥር በከፍተኛ መጠን የጨመረው ሩሲያ በዩክሬን በጀመረችው ጦርነት ምክንያት ነው። ድርጅቱ ዛሬ ይፋ እንዳደረገው በጉርጉሮሳውያኑ 2022 ዓመተ ምህረት ወደ ጀርመን 2.5 እባካችሁ ሰብስክራይብ ላይክ ሼር አድርጉልን።
7 ሚሊዮን ገደማ የሚሆኑ ፍልሰተኞች ገብተዋል። በተመሳሳይ በዚህ ዓመት 1.2 ሚሊዮን የሚሆኑ ሰዎች ከጀርመን ወጥተዋል። ይሁንና በጎርጎሮሳውያኑ 2022 ዓመት ወደ ጀርመን የገቡት አዲስ ፍልሰተኞች ቁጥር 1.46 ሚሊዮን መሆኑን ድርጅቱ አስታውቋል። አዲስ ከገቡት ፍልሰተኞች መካከል 1.1 ሚሊዮን የሚሆኑት ደግሞ ከዩክሬን የመጡ ስደተኞች ናቸው። ከዩክሬን ከመጡት ሌላ በጎርጎሮሳውያኑ 2022 ዓመት ከሶሪያ፣ ከአፍጋኒስታንና ከቱርክ የመጡ ፍልሰተኞች ይገኙበታል። ይህ ዶቼ ቬለ ነው። ከዶቼ ቬለ የምሽቱን ዜና ለማብቃት ርዕሰ ዜናዎቹን በድጋሚ ያሰማለሁ። የኢትዮጵያ ብሔራዊ ምርጫ ቦርድ የመጨረሻና የተረጋጋ ያለው የወላይታ ህዝብ ውሳኔ በአንድ የጋራ ክልል መደራጀትን የደገፈው አብላጫ ድምጽ ማግኘቱን አስታወቀ። ቦርዱ የመጨረሻ ሲል ዛሬ ይፋ ያደረገው የህዝብ ውሳኔ ውጤት ሁለት ዋነኛ ተቃዋሚ የወላይታ ፖለቲካ ፓርቲዎች እውቅና አልሰጡትም። ተደጋጋሚ ስር የተፈጸመበት እቁ የህትመት ጋዜጠኛ ተመስገን ደሳለኝ ዛሬ የፌደራል ፖሊስ መለዮ በለበሱ ፖሊሶችና ሲቪል የለበሱ በተባሉ ሰዎች ዳግም ከመኖሪያ ቤቱ መወሰዱ ተነገረ። ጉምቱ ጋዜጠኛ ተመስገን ደሳለኝ ወዴት እንደወሰዱት እስካሁን በውል አልታወቀም። የሩሲያው ፕሬዝዳንት ቭላድሚር ፑቲን ባለፈው ሳምንት መጨረሻ የባግነር ወታደራዊ ቡድን ካሳየው አመጽ በኋላ የሩሲያ ወታደሮች ምንም አይነት የመላሽ እርምጃ ለማድረጋቸውን አመሰገኑ። የባግነር ወታደራዊ ቡድን መስራች ኢቭጌኒ ፕሪጎዥን ቤላሩሲያ መግባቱን ዛሬ ተረጋግጧል። ዜናው አበቃ። የዓለም ዜና አዜብ ታደሰ ነች አሰማች።